መንፈስ ይሄን የመጣልኝ ማለት ነው ዘማሪዎቹም ስለዚህ ዘምሩ ነበር እንግዲህ ያው በመንፈስ አንድ ስለሆነን ይቀባበላል በጉባኤ እንደዚህ አይነት የሚተባበር መንፈስ አለ ማለት ነው ለምን ጉባኤ ላይ የእግዚአብሔር ቅባት ስላለ እያንዳንዳችን በሰጠ መንፈስ እግዚአብሔር በዚህ ጊዜ ልንገለገልበት የሚገባው መንፈስ ሼር ያደርገናል ማለት ነው እዚህ ሁላችንም ይህን መንፈስ እንማራለን ማለት ነው በእርግጥ እግዚአብሔርን መታመን ምንድን ነው የሚለውን ነገር ሁላችን እናውቃለን እምነት ማለት ከመስፋቱ የሚለውን ነገር ሳይሆን ፕራክቲካል ላይፋችን ላይ እግዚአብሔርን ስንታመን እግዚአብሔርን ትረስት ማድረግ በተግባራዊ ህይወት ላይ ምን መገለጫ አለው የሚለውን ነገር እንጨብጡ ነው መፈልገው ማለት እግዚአብሔርን ሰው ሁሉ ለመታመን ይፈልጋል እግዚአብሔርን ለማመን የማይፈልግ ሰው የለም ሁላችንም ልናምነው ትረስት ልናደገው እንፈልጋለን በሚችሉትም በሚፈልጉትም አምኘዋለው በሚሉበት የእምነት መጠንም ወይም ደግሞ ፍላጎትም የታመኑ አይነት ሰዎች እንደሆኑ ሁሉ ፊል ያደርጋል። ይህንን ቤተክርስቲያን ያለን ብቻ ሰዎች አለን በውጭ ያለን ሰዎች እንኳን እግዚአብሔር ጋር ወደ ወደ ክርስቶስ ያልመጡ ሰዎች እንኳን በእግዚአብሔር ነው የሚታመነው ይላሉ ይሄ በጣም መልካም ነው እግዚአብሔር ሲታመን የሆነ ደረጃ አይወጣም። በምንችለው በግባል ሌቭል የሱ ሀሳብን ቆርሰን ብናምነው ባመነው ልክ በእኛ ህይወት ላይ እንደሚሰራ እግዚአብሔር ቃል ያራግጠናል ማትረው ስለዚህ የመጀመሪያ እግዚአብሔርን ለመታመን መታመን ወይ እምነት የሚባለው እግዚአብሔርን ሀሳብ ማስለወጫ እንዳ አታስቡ ስንታመን እግዚአብሔር ሀሳብ ለእኛ እንዲለውጥ ወይም እንዲቀይር የምናስገድድበት መሳሪያ አለ ወይ ደግሞ እንዲያስብልን አደለም ማመን የሚያስጀምረው ማመን የሚጀምረው ከምንድን ነው እግዚአብሔር ለእናንተ እግዚአብሔርን አውቆ ባያምነውም ባያምነውም ባያቀውም ባያምንም እግዚአብሔር ግን ሁል ጊዜ ስለ ሰው ያስባል እግዚአብሔር ሁል ጊዜ ስለ ሰው ምን ያደርጋል ያስባል የእግዚአብሔር ሀሳብ ለሰው ተቋርጦ አያቅም ሁል ጊዜ አወቅ ማም ቸርች መተንም መጣም ስለ እኛ ሁሌ ከማሰብ ስለ ልጆች አሁን በእግዚአብሔር ሀሳብ ውስጥ ሲባል እግዚአብሔር ስለ ኑሮ ያስባል ስለሚበላው ስለሚጠጣ ያስባል ብላ ታስቡ እግዚአብሔር ያስባል ከተባለ የሚያስበው አንድ ነገር ነው ስለ ልጆቹ ነው ምክንያቱም እግዚአብሔር ሀሳብ ውስጥ ያለው ነገር የልጆቹ ሀሳብ ነው የኔ እናንተ ጉዳይ ብቻ ነው ይህም ደግሞ እሱ እግዚአብሔር አፍቃሪ አባት ስለሆነ ነው ስለዚህ እግዚአብሔር ለሰው ልጆች ያለው ሀሳብ ተቋርጦ አያውቅም ሁል ጊዜ ያስባል ይሄ ሀሳቡ ደግሞ የተደበቀ አይደለም ይሄ ሀሳቡ ደግሞ በምንም ዘመን ለሰው ልጆች ከሚገምተው በላይ ምን ያደረገ ነው ነው የታወቀ ነው ለምን የወለዳቸውን ሰዎች እግዚአብሔር ሲያወራቸው ሲነግራቸው ሁልጊዜ ደስ ይለዋል ስለዚህ ሁላችንም ስናምን እምነትን ከሌላ አለምር ለምናመጠው እምነትን ከሌላ ህይወታር ለምናመጠው መታመን የሚባለውን ነገር በእኛ ልብ ውስጥ የሚወለደው የመጀመሪያው ነገሩ እንግዲህ እኔ ፈጥሬ እግዚአብሔር የምለውጥበት ሳይል ሳሁን ራሱ እግዚአብሔር አባቴ ወዳጅ የወለደኝ አባት ለእኔ ከሚያስበው ሐሳብ ያንን ከማወቅ የሚመጣ መደገፍ ማለት ነው ትረስት ነው ስለዚህ ሰው ልጆች ሁሉ እግዚአብሔር ሐሳብ ላይ እግዚአብሔር እውነት ላይ እግዚአብሔርን ባወቁት ስለ እግዚአብሔር በተገለጠላቸው በተረዱበት መጠን እግዚአብሔር አባታቸው ላይ እምነታቸውን ወይም ሁለንተናቸውን መስጠት ይችላል ይተማመናሉ ስለዚህ ሁላችንም ማመን ወደ ማመን የምንመጣው ከሌላ ዓለም እምነትን አግኝተን ሳሆን ከራሱ ከእግዚአብሔር ከሰማነው ነገር ካወቅነው ነገር እግዚአብሔር ላይ ያለን ኮንፊደንስ ማለት የልብ እርግጠኝነት ማለት መተማመን ማለት ነው ዎ ለካስ እንደዚህ ነው ስለዚህ እግዚአብሔር መቼም ቢሆን ለሰው ሳያስብ አይቀርም ስለ ሀሳቡ ደግሞ ለሰው ምን ያደረገ ነው የተገለጠ ነው በምንም ነገሮች ሁሉ የእግዚአብሔር ዓላማ ለልጆቹ ራሱን ምን ማድረግ ነው መግለጥ ነው ሀሌሉያ ማሳወቅ ነው ማሳወቅ ደግሞ የሚችለው ቴክኒካል ነገር ዘሁልቁ መጽሐፍ መርሃፍ ብዘድስ እስራኤል ምናም ብሎ አር ለማት እንደሚወድ ሊነግረን የሚፈልገው ስለእኔ ያለውን ፍቅር ምን ያደረገናል ማለት ይገልጥልናል እሱን ያን ፊል እንድናረገው እንድንወደው የሚያስችል ለእኛ እንደሚያስብልን እንድናውቅ እንድንረዳ ይሄንን እንድንገነዘብ ይሄ እውቀት በልባችን እንዲመጣ ያ እውቀት ነው በእግዚአብሔር ዘንድ ኮንፊደንስ የሚሆነን መተማመን የሆነን ያ ኮንፊደንሳችን ያ መታመናችን ያ ደግሞ ድፍረታችን እምነት ተብሎ ምን ያደርጋል ማለት ነው ይመጣል ማለት ሁላችንም ሁላችንም እግዚአብሔር እንድናምነውና ነውና እንድንደገፍ ስለሚፈልግ እምነትን እንደሞይን ኮንፊደንስ ከማንም እንደማናመጣው ስለሚያቅ ሁል ጊዜ እግዚአብሔር በሰባኪዎችም በልምም በመላእክትም በማንኛውም መንገድ ልጆቹን ምን ያደርጋል ማለት ነው ይናገራል ያውራ ካልሰሙስ አይደለ ሰባኪ ካልተላከላቸው እንዴት ይሰማሉ ካልሰሙስ እንዴት ይችላሉ ሰው ማትም መስማት ማለት ኢንፎርሜሽን አይደለም የሚሰጠን የሆነ ትምህርት አይደለም የሚሰጠን የሆነ ሀሳብ አይደለም የሚያካፍልን የሆነ ቴክኒክ አይደለም ስርዓት አይደለም የሚያካፍልን የእምነት መር ብሎ አንዱ ታር ለሚያስተምር እግዚአብሔር ስለ አንተና ስለ እኔ ያለውን የአባትነቱን ፍቅር ምን ያደረገልናል ይነግረናል ያ እውቀት ያ ብርሃን ሰው በእግዚአብሔር ላይ እንዲታመን ራሱን እንዲጥል ያደርገዋል ስለዚህ ሰው እግዚአብሔርን አመነ ሲባል እንደዚህ በላቸው አስቡ እግዚአብሔር አመነ ሲባል እግዚአብሔርን እግዚአብሔር ለሱ የሚያስበውን ሰዓት ሲያቋርጥ ማሰብ ይችላል ማለት ነው ካሰበ ደግሞ እግዚአብሔር ለሱ የሚናገረውን በምንም ሁኔታ ሳይናወጥ ምን ያደርጋል ማለት ነው ይናገራል ማለት ነው ቋንቋ ያለጥ አሁን ለምሳሌ ሰው እግዚአብሔርን አመነ የሚባለው እሱ እግዚአብሔር የሚያስብልን ሀሳብ እኛም ደግመን ስለ ራሳችን ማሰብ እንችላለን ማለት ነው እኛም ስለ ራሳችን ደግመን ምን ማድረጋችን ማሰብ እንችላለን ከዛ ከእግዚአብሔር ሀሳብ ጋር ፍሎ ማድረግ እንችላለን ኢንጌጅ ማድረግ እንችላለን እሱ የሚያስበው ሀሳብ ላይ አብረን ፍሎ ማድረግ እንችላለን ሀሳብ በስሜታችን ውስጥ አለ በተስፋችን ውስጥ አለ በሁለንተናችን ውስጥ አለ ከዛ ያ ሀሳብ ደግሞ በእኛ ውስጥ ካለ በምንም አይነት ሁኔታ እግዚአብሔር የሚናገረውን ነገር እኔ ምን አደረጋለሁ ሞክሬ አይደለም እንደ ማለት ነው አሁን ለምሳሌ ብዙዎቻችን መዝሙር ዳይት እንደግማለን መዝሙር 23 እናገራለን ያ ማለት ተናግረ ነው የምንረሳው ልክ እንደ ፓሮት ካፋችን ላይ ስለሚሆና እግዚአብሔር የሚለው እምነት የሚለው እሱ የሚያስበውን ሀሳብ የራሱ አድርጎ አብሮ ከዛ ሀሳብ ጋር ፍሎ አድርጎ ከራሱ ልብ አመንጭተን የምንናገረውን እምነት የሚለው ከልባችን ምን አደረገን አመንጭተን ውስጣችን ገብቶ ስሜት ፈጥሮ ው ብሎ ኮንፊደንስ ፈጥሮ ነፃነት ፈጥሮ ፕሬዝ ጋድ ከዛ ያንን ስናውራው በቃ ይሄን ለማውራት ደግሞ ምንም ቸርች መጣት ያስፈልግም ሲወልም ብትሆን ታውረዋለ ለምን ልብ ውስጥ ያለውን ነገር የትን ማውራት ቀላለሁ ጥቅ ስላለ ግን ከቸርች ውጭ አታውረው ለምን አንተና እኔ ማምነን ምለምናስበው ሪኸርስ ሪሀርስ ነገር ነው እንጂ ልባችን ያለው ውስጥ አይደለም እምነት በቴክኒክ አይመጣም በትሬኒንግ አይመጣ በባይብል ኮሌጅ አይመጣም አይመጣ በፍጹም ያ ትሬንድ ያደረግናቸው ነገሮች ሁሉ ይፈርሳል እግዚአብሔር የሚፈልገው በቃ ልክ አሁን ልጆቼ እኔ አባቴ ነው ብለው ለመጥራት ምንም ትግል የለባቸው በቂ ያውቁቷል ብትገርፈውም ገርፈ ገርፈ ማን ነው የምትለው ሮኖ ነው ብትገፋውም ምንም ብትለው ለመናገር ትግል የለበትም ከእኔ አባትነት ጋር አብሮ ሀሳቡ ምን አድርጓል ማለት በቃ ተጣብቋል ሊሸሽገው አይችልም ሊክደው አይችልም ልክ እንደዚሁ ሰው እግዚአብሔርን የሚያምነው እግዚአብሔርን ትረስት አደረገው የሚባለው እሱ ስለኛ የሚያስበውን ያንን ሀሳብ በዚህ ሰዓት ስለ ራሳችሁ ታስባላችሁ ዋናው እንግዲህ በእምነት መኖራችን በዚህ ነው መቀል በእምነት መኖራችን ራሳችሁ ፈትኑ የተባሉ ለዚህ ነው ቸርች ውስጥ ልኖር እንችላለን ጥሩ አገልግሎት ውስጥ ልኖር እንችላለን ጥሩ ዝማሬ ውስጥ ልኖር እንችላለን ጥሩ ስብከት ውስጥ ልኖር እንችላለን መስበክ አይደለም እምነት ቀጥሎም መዘመርም አይደለም እምነት እምነት በግል በራስ ህይወት ላይ ዛሬ የምታስበው ሀሳብ ያንተ እምነት ነው አሁን በግል ዛሬ ገንዘብ ሲመጣ ሰው እያናገረ በሽታ እያናገረ ኑሮ እያናገረ አገር እያናገረ ኢኮኖሚ እያናገረ ስለራሰ ምን ታስባለን አያችሁት እንጂ በኋላ እንዳይነት ሰው በዚህ ችግር ውስጥ ያለኮ ስበክ ይባለው ስለነት አስለቅ ሊሰብከን ይችላል አስደንቆ ሊሰብከን ይችላል ግን ነፍሱ ግን የሚናገረውን ነገር አታቀውም ኮሚኒኬት የሚያደርገው በኖለጅ ነው እንጂ በልቡ አደለማት ስለዚህ ዛሬ እምነት በቃ እግዚአብሔር ለሰው ሀሳቡ ተቋርጦ አያቅም ሁሌ ያስባል እግዚአብሔር ጋር ከዚህ ሀሳብ ጋር አብረን ፍሎ ለማድረግ ኢንጌጅ ለማድረግ ነው ከዛ ሀሳብ ጋር እግዚአብሔር ለእኔ የሚያስበውን ሀሳብ በዚህ ሰዓት ለራሴ ሳልፈራ ማሰብ ከቻልኩ ማለ ሳላቋርጥ ካሰብኩኝ ሁል በምንም ሆነት ያን ሀሳብ ማሰብ ከሆነ በጣም የሚገርመው ራሴን ሞድ መስለኝ ነበር ግን ራሴ ወድጄን ማላቅም ከእግዚአብሔር በላይ ለመሰላችሁ እኔ ለራሴ እንኳን ማስበው ሞት ነው ሰው ይገለኛል ያጠፈኛ ደ ያለው ለማሰብ ከዚህ በላይ ለራስ ጨካኝነት ምን አለ እግዚአብሔር ግን ለሰከንድም ለኔ ይህን አስበ ስለዚህ እግዚአብሔር እንትረስ አርጊ አላልኩም ምክንያቱም በዚህ ሰዓት ለራሴ ማማረታው ከባድ ነው አፊ አይደለም ልቤ ቢታይ በጣም ያስቃል ልቤ ቢከፈት ትላልቅ ጃይንት ጎሊያዶች አሉ በውስጥ እነዛንም በሃይማኖት ሸፍናቸዋለሁ እንጂ ቢገለጥ እነዛ ነው የታዩት ለዚህ ነው እግዚአብሔር ሰው አንዳንድ ጊዜ እንደ ኑሯችን እንደምንኖረው ፊዚካል ኑሮ ዋጋ ማይከፈለን ለምን ልባቸው ውስጥ ያለው ሌና ሰው ሰሆነ እንዲህ እንዴት ሀፕን አደረገ ሲባል ምንም ነገር ልንገራቸው ስለዚህ ዛሬ የእግዚአብሔር ሀሳብ ምንድን ነው በቀላል ክሉ ለማድረግ የእግዚአብሔር ሀሳብ በመሙር በሮሜ ምራፍ ሁለት ላይ ምራፍ 1ሰት ቁጥር ሁለት ላይ ምንድ ነው የእግዚአብሔር ሀሳብ ምንድን ነው መልካም አይደለ በጎ ይላል ደስ ከዛ ገና ፍጹም ነው አይደለ ይሄ ትንሽ ሐሳብ ነው በዚህ ብቻ አለ ግን በጎ መልካሚ ይሩት በብዙ አንፃር ይሁት ላይ በሂሊንግ በኑሮ በህይወታችን ላይ እነዚህ እነዚህ ስለዚህ በጎ ነገር አስባለሁ ወይ ዝም ብዬ አራት ይምፍ ለቀለቀአለሁ አይከልብኝ ሁሌ ደስታለ ወይ ለምን እንዳለ ስለዚህ አሁን እንድናደርጋለሁ መሰላችሁ እኔን መደሰት ሳቀው ይሄን ማምን ሳቀጠኝ የፈረደበት ሰይጣን አለ ምን እናደርጋለን ማለት ነው እንጀምራለን ኬዙ ሴጣን ጋር አይደለም የጠላችሁ ሰው ጋርም አይደለም የገፋችሁም ሰው ጋር አይደለም ምርጫው አንተ ነህ እግዚአብሔርን ለማመን ከመረጥክ በምንም ሁኔታ ውስጥ ሆነ ማመን ትችለዋል በምንም ሁኔታ ውስጥ ሆነ ትረስት ማድረግ ትችላል ስለዚህ ዛሬ የመጀመሪያው ነገር ሰው በልቡ አምኖ ነው አለ ይህን ተራራ ተለቀል ብሎ ምን ቢናገረው አያችሁት ልባችን ሳያውቀው የምንናገረው ሙከራ ይባላል ሙከራ ደግሞ ወደ ፍረት ያመጣል ወደ የውሸተኛ ኤክስፒሪንስ ስለሆነ በቃ ነገሮችን ወደ ማለማድረግ ወደ ተላላቅ ፍርት ያስገባቸዋል ሞክሬ ነበር ብዙዎች እምነት ሞክሬ ሞክሬ ነበር ይላሉ እምነት አይሞክርም እምነትን ለምግብ ለዚህ ለመ በእኛ ፍል ምኞወት ተመልተን የምናደረገ አይደለም ከአባታችን ፍቅር የሚመነጭ ነው ስለዚህ የመጀመሪያው ነገር እግዚአብሔር እንደሚወዳችሁ ተማሩ መንፈስ ቅዱስ ይሄን ሊገልጥላችሁ ይሄንን እንትቤን አምጡ ይሄንን አንድነት አምጡ ይሄ አንድነት ይሄ ህብረት ይሄ እውነት በልባችን ከበራልን በኋላ ሀራ ሰዓት መልካም ነገርም ታስበው ስለዚህ እግዚአብሔር ማመን ይህን ማለት ለራሰ ጥሩ ነገር ታስባለሁ ነው ጠቅስ አይደለም አይኖ አይኖ ከብዙ ጉድለት ከብዙ ፍርሃት ልናስብ እንችላለን ግን ምንድን ነው ሁል ጊዜ ሪቨሌሽኑ የሚጨምር ስለሆነ በከፊል ያለው ወቅነውን ነገሮች ሁሉ በሙላት ወደምናውቅበት ደረጃ እንደምንደርስ እርግጠኛ ነኝ ባይብል ፍቅር ሙሉ ነው ይላል አለ ትንቢት ይሻራል ቀጥሎ እምነት ምናምን ሁሉን ነገር የምንተነበየው እኮ እንደምናችን ነው ማለት እንደ እውቀታችን መጠን ሙላቱን ስናውቃን ግን ትንቢታችን ሙሉ ይሆናል ማለት ነው ለምን የምንተነበየው እኮ ለምናየ ተስፋ ነው የምንተነብየው ባየነው ቁጥር በከፊል አንተነብይም ማለት ነው ስለዚህ ሀፍ የሆነ እውቀታችን ይሻራልና ወደምን ይመጣል ማለት ወደ ሙላት እንገባለን ማለት የተንገዳግደ እምነታችን ወደ ሙላት ይመጣል ማለት ነው ስለዚህ ሁላችንም በህይወታችን ውስጥ በኑራችን ውስጥ እግዚአብሔር እናን ሁላችንን የሚያስበውን መልካም የሆነውን ነገሮችን ሁሉ ሰው ልጆች በዚህ ሀሳብ ራሱን መሙላት ማጥመቅ ራሱን በዚህ መትከል ማሳደግ ከቻለ እግዚአብሔር አባትን አመነ የሚባለው በሁሉ ቦታ ላይ እሱ የሚያስበውን ነገር ለራሱ ደግሞ ማሰብ ሲችል ነው ቀጥሎ እሱ ወይም ስለኛ የሚናገረውን ንግግር ደግመን በማንም ሰው ፊት ምን ማድረግ ነው መናገር ስንችል ነው ስለዚህ አሁን እኛ እየተማርን ያለ ነው አይምሯችን ምድር ላይ ከተሳሰረው አብሮ ሊሄድ ከሚችል ከሰው ሀሳብ ከኑሮ ከተሳሰረው ከዚኛው አለም አውጥተን ከሰማይ ሀሳብ ጋር ምን ለማድረግ ነው ኢንጌጅ ለማድረግ የላኛውን ነገር ምን አርጉ ይላል እሹ ወይም አስቡ የላኛው ነገር ሰማይ አርለማት ከፍ ያለው የእግዚአብሔር ሀሳብ ማለት ደስታ የእግዚአብሔር ሀሳብ ነው ፈውስ የእግዚአብሔር ሀሳብ ነው ሰላም የሆነ እግዚአብሔር ስለዚህ ዛሬ ሁሉ አይምሯችን የተሳሰረው እግዚአብሔር ከነገረን ነገር ጋር አይደለም ማለት ሁላችንም እግዚአብሔር ጋር በሃይማኖት ስራት ብኖርም ግን የኛ አእምሮ የኛ ሀሳብ የተሳሰረው ከሰዎች ሀሳብ ጋር ሰው ስለኛ በሚያስበው ሀሳብ ሴጣን ምንለው ክፉ የምንለው ዓለም ለኛ በተናገረው ነገር ዓለም ባስቀመጠችው ሲስተም ውድቀት ወይም ደግሞ ከፍታ ደስታችንም ከሱ ነው ውድቀታችንም ከዛ ነው ስለዚህ አይሙራችን ከዚህ ዓለም ጋር ተሳስሯል ስለዚህ ፍሎ እያደረገ ያለው ይህንን ነው የምንፈራውም የምንደስተውም ይን ነው እግዚአብሔር አለ ግን ልባችን ገቨርን እያደረገው ይህ ነው ስለዚህ ከዚህኛው ሀሳብ ነቅለን ከላይኛው ከእግዚአብሔር ሀሳብ ጋር ሀሳባችን አንድ ከሆነ ከተዋዋደ አብሮ ያንን የሚያስብ ከሆነ ነገር በምድር ላይ ስላንተ በሩ ላንኳቅቶ ጥርሱን ቢነቅዝበት ምን መፍጠር አይችልም የፈለገ ሰው ቢመጣ አንተ ላይ መሆን አይችልም ምክንያቱም አንተ በችግር ውስጥ ብትኖርም እውነተኛው ማንነት ከእግዚአብሔር ጋር ምን አርጓል አብሮ ተዋደል የሰሙት ቃል በእምነት ምን ስላላደርገ አያቸው እግዚአብሔር ኳ ሀሳቡን አልቆ ቢወድቁም ምድረ በዳ ቀርተው እንኳን እኮ እግዚአብሔር ሀሳብ ለነሱ አልተለወጠም ያው ነው የሚያስበው አንድ ሰው ካለ አንተልጠው ለማስገባት ችግር ነው ችግር የለበትም ወደ ሁሉ ነገር ፍጻሜያቸው ያስገባቸዋል ስለዚህ እያሱና ካሌብ ፍሎ አድርገው የገቡት በልዩ ማጅክ አይደለም እግዚአብሔር አድልቶ አለ እነዛን ጠልቶ እነዛን አለ ማለት ሀሳባቸው ከእግዚአብሔር ሀሳብ ጋር ምን ያደረገ ነው የተስማማ ነው በልባቸው የታሰረው ይሄ ነው እኩል በህዝቦቹ መካከል ያለው ቻሌንጅ ያለው ስቃይ እያለበት የነሱ ልብ ግን ከማንጋ ነው ማትረው እግዚአብሔር ሀሳብ ትገባላችሁ ይህንን ማር ወተት የሚያፈሰው ምድር ኢንጆይ ታደርጉበላችሁ ከሚለው ሀሳብ ጋር ያላቸው ማት ስለዚህ እኩል ቻለንጅ እያሉ ምንም ፍርዓት የለባቸው የነዛ ሀሳብ ግን በአካላቸው በስርዓት ውስጥ ቢኖርም ልባቸው ግን ያለው ጎረቤቶቻቸው ካሉት ወታደር ጋር ጎረቤቶቻቸው ካለው ጥላቻ ጋር ጎረቤታቸው ካለው ክፉ ነገር ጋ ነው በቃ ልባጅ ተሳሰረ ስለዚህ እየሄዱ እየተጓዙ ይመጣል ይሆናል ብለው የሚያስቡት ያን ነገር ነው አንድ ጊዜ ዝም ብያሰብኩኝ ክፉ ሰው የተመኘው ይደርስበታል ይላል ክፉ ሰው የተመኘው ነገር እንዲህ ለራሱ ክፉ ሰው ሰው የተባለ እኮ ለራሱ ጥሩ ነገር መጥፎ ነገር አይመኝም አይደለ አይመኝም ልሙት ሎ የሚመኝ ሰው ክፉ ሰው የለም ግን ክፉ የተመኘው የሚባለው በአይምሮ ቁጭ ብሎ ጠላትን ወይም የሚጎለውን ጉሮቤትን ወይም ቤተሰቦችን የሚሞትን ነገር ያን ነገር የሚያስበው በራሱ ጭንቅላት ነው ጭንቅላታችን ደግሞ በሊቪንግ ሲስተም ሲሆን ስለሰው እንደምታስብ አያስብም የሀሳብ የራስ ነው ብሎ ያምነዋል ስለዚህ የምትቀበረው በዛ ኤቭሪ ኔሽን ላይ ኤቭሪ ሰው ላይ ሀፕን ያደረገው ነገር ለሰው የጠላው ነገር ነው ጥላቻ ምንም ያደርግ ነው ኤቭሪ በምድር ላይ ኔሽን ብትሉት ህብረተሰብ ብትሉት ጎረቤት ብትሉት ሰው ብትሉት የተጠለፈው የወደቀው ለሰው በጠላው ጥላቻ ነው ስለዚህ ጥላቻን ማቆም አለባችሁ ለእናንተ አይጠቅማችሁ ፍቅርን የሚያስብ ይለመልማን የተባለው ፍቅርም ደግሞ ስታስብ በዚሁ እምነት ስለሆነ ለሰው የምታስበው መልካም ነገሮች ሁሉ የመጀመሪያው ፍሩት የምትበለው አንተ ነው ስለዚህ ጠላትንም እንኳን ዝንብረት ሄጣን ክፉኖ ጥር ን ያጠፋል ብለ ራሱ ሌላ ችግን ይፈጥረበ ምክንያቱም መጥላትም አልተፈቀደለም ሎ ሙሴ ምንድናለው እግዚብሔር ገ ር ምን ሌላ ነገር በልብ ለመፍጠር በዚህ ልብ ላይ የምታምነውን ነገር ብቻ ህይወትን ትከር ደስታን ትከር ስለማንም ሰው አንተ ተደሟግተ የምትፈጽመው ነገር የለም ጠላትን መርቀው ምንም ችግር የለም ምክንያቱም አንተ ለአንተ የሚያስፈልግህ የአባት ሀሳብ ነው እንጂ የአባትን ሀሳብ ማመንና በሱ ነገር ላይ ፍሎ ማድረግ ሲያቅተን በራሳችን ዋጊያ በራሳችን ሀሳብ የሆነ ነገር መፍጠር ስንችል እንወድቃ እንጠላለፋለን። ስለዚህ የፈለገ ሰው በፊታችሁ በኑሯችሁ የማትፈልጉትን ነገር እንድታምኑ ቢገፋፋችሁም እንኳን ነፃ የሚያወጣችሁ እግዚአብሔር ለእናንተ ያለው መልካም ሀሳብ ብቻ ነው የፈለገ አካላችን እንኳን የተጎዳ ቢሆን ሂሊንግን ዝም ብላችሁ አስቡ ይሄ የምታስቡት ሀሳብ የተጎዳውን አካል ምን ያደርጋል ማለት ይጠግነዋል ሪስቶር ያደርገዋል የሚያስፈልገው ስሉ ግን ጠላትም ሁል ጊዜ የሚሰራው በዚህ ሲስተም ስለሆነ ወደ ቃላችን ወደ አንደበታችን ወደ ኑሯችን እንዲመጣና እንዲቀርብ የፈልገው የማንፈልገውን ነገር ብቻ ነው አምነ በልባችን ተተክሎ እኛን የሚያጠፋ ነገር ነው አለም የሚያቀርብልን ስለዚህ አለም እኮ ኮንትሮል እያደረገችን ያለችው በጉሎቷር ለማት ነው በራሳችን ሀሳብ ነው ኮንትሮል መዳረግ የማት ነው ስለዚህ እግዚአብሔር አባታችን ከእኛ ጋር ነው አይ ነው ከእኛ ጋር ነው ሁሉ ጊዜ ያራሳ በምንም ነገር ተለይቶ ያቀም ዛሬ ግን በእርግጥ እግዚአብሔር ከእኔ ጋር ነው ከአንቺ ጋር ነው ነው ከተባለ ዛሬ በዚህ ሰዓት በዚህ ምኒት በእርግጥኛ የሰማሁትን ያመንኩትን ነገር በውስጤ ተክዬ ሪፍሌክት ማድረግ ያለብኝ እሱ ስለኔ የሚያሰውን ሀሳብ ነው ሀሳባችሁ ምን እንዳደረገን እንደ ሀሳቤ አለ ስላልሆነ ይህንን ሀሳብ ለራሳችሁ ለማድረግ በውስጣችሁ ለመትከል የምንጸልየው የምንማረው ሁሌ መቴት የምናደርገው በሁሉ ነገር ከጓደኛ ጋር ከህብረተሰብ ጋር አውራው ተነጋገረው በግርህ በእጅ ላይ በአንገት ላይ በግንባር ላይ በምቃል ላይ እሰረው አድርገው የተባለው ከነሱ ከእግዚአብሔር ሀሳብ ጋር ዴሊ ፍሎ ያደረ ኮሚኒኬት ያደረክ በልብ ላይ ምን እንዲያደርግ እንዲ ተከለ መተከለ ይፈልጉ እያ ከተተከለ በኋላ ዓለም ቢገለበት ዳይት ለዚህ ነው ዓለም ተገለባብጦ ምድር ወደ ውሃ አብር ልብ ውስጥ ዋውስ በትገባ እኔ ምን አደርግ አልፈራ ስለዚህ የምኖርበት ወደ ዳር አይደለም የኔን ኮንፊደንስ የሚያመጣው ማለት አያችሁ ልባችሁ ባረፈበት ላይ ልባችሁ በተተከለበት ላይ ነው ኮንፊደንሳችሁ ነፃነታችሁ የሚታየው ማለት ነው እና አሁን ሁላችንም ራሳችንን መቀየር በአቃጠርን ሲቸግረን ከቸርች እንቀይራለን ከቦታ ቦታ እንቀይራለን ስራ እንቀይራለን ገንዘብ እንቀይራለን አላበስ እንቀይራለን ብዙም በቃ ወይ ጋብቻ እንገባለን ወይ ዲቮርስ እናደርጋለን በቃ በምናደርገው ነገር የሆነ ነገር የምናመጣ ይመትላል ከዳም ወደ ሀብታን ብትሄድ የምትለውጠው የለም ሀብትን ምጥለ ደግሞ ገዳን ብትገባ የምትለውጠው የለም የሚያሰቃይ ልብ ውስጥ ያለው ነገር ብቻ ነው ረፍት የሚመጣው እግዚአብሔር በአንተ በሚያስበው ሀሳብ ውስጥ ፕሬይዝ ጋር የእግዚአብሔር ሀሳብ ዛሬ የደስታ ምንጭ ነው ምንም አይነት ለጠላት የሚመች አብሮ ያንን ሀሳብ የሚቀበል ሀሳብና ፍላጎት ማይንድ ከሌለ የሰዎች ሀሳብ ስላንተ ማሰቡን አትጀግ አንድ ሰው ምን አለመሰላቸው አንተ በምርጫ ካመንክ አለ ሌላ ሰው ደግሞ በምርጫው እንዲኖር መተዋለባ ምክንያቱም አንተ መርጠን አፈቀድከው ስለዚህ አንተን ራስን መለወት ይችላል እንጂ ሰውን ራስን እንዲያፈቅር ማድረገ እሱም ተውና እንደ ምርጫው ይጥላል ተውለት ያሳድ ያነው እግዚአብሔር እግዚአብሔርም ይህንን ያደረገው ማለት ማንንም ሰው ስለ አንተ ጥሩ እንዲያስብ አስበ መደሰት ብቻ የለበት የመጨረሻው ትልቁ ነገር እግዚአብሔር አባት ለአንተ የሚያስበውን ሀሳብ መኖር ሲያቀትክ በሰው ሀሳብ ትገዛል እከሌ ጎሽ ካለ ሰማይ ትደርሳል በቃ ደስ ያሁን ነገር ተሳክቷ ምናም ጠርቶ ደግሞ ከካደ ሰማይና ምድር ይዞሩባል የዛን ጊዜ እግዚአብሔር ያያህልኩ ማለት የተነሳውም ከሱ ቃል ለዚህ ነው ሰውን መታመን የሚባል ሰውን የሚታመን የት ነው ቁጭ ብሎ የሚያመልክ ሰው በሰው የሚታመን የሚለው አለ በሰው ሌቭል በሰው ደስታ በሰው እውቀት ልክ ራሱን ምን የሚያደርግ ማኔጅ የሚያደግ ሰው ማለት አንደኛ ከራሱ እውቀት ተነስቶ የሚያስብ ቀጥሎ በሰው እውቀት በሰው ኦፒኒዮን ምንም ያደርግ የሚኖር ሰው ማለት በሰው የሚታመን ያ ማለት ስለዚህ ታለቅ ስቅስቅ ብለ ወይኔ ሁላ ሰው የመጣው ከእምነት ውጤት ነው ባታምነው እንዲ ልታመጣ ኢትዮጵያ ውስጥ ኑር እንጂ በኢትዮጵያ ትታመን በገንዘብ ልብስ ግዛ እንጂ በገንዘብ እናደርገ በቃ ማንንም ሰው ልታምነው አልተፈጠርክም የእምነትህ መሰረት በወደደ ራሱን አሳልፈው ምንድነው ሰበእግዚአብሔር ልጅ ላይ ባለ እምነት ብቻ ብትታመነው ዲሳፖንት የማትሆንበት ሁል ጊዜ ስለአንተ የሚያስ ሰማይ አባት እግዚአብሔር አለ ስለዚህ ያለ ልክ ብጮ ብትደሰት የማታፍር ሁል ጊዜ የምትኖርበት ስለዚህ እግዚአብሔርን የሚያምን እግዚአብሔር አባታችን ሁል ጊዜ በኔ ውስጥ አለ ብሎ የሚያምን ሰው ዛሬ ለራሱ አደገኛ ትንቢት መናገር ይችላል አሜን አፍን አስፋ እኔ ምን አደገዋለሁ ሞላሉ የተባለ ይ በእግዚአብሔር እውነት ላይ ቆመ ላውድሊ ምናደረግ ማለ ተናገር አስብ ጊዜን ስጠው ከዛ በኋላ ያመንካቸውን ትረስት ያደረጋቸውን በእግዚአብሔር እውነት ውስጥ በመገለጥ ውስጥ ያያቸውን ማንኛውንም ቤስት ነገሮች ሁሉ ታገኛቸው ዘንድ እግዚአብሔር ፈቃድ ነው የሚነቀንቀ አንዳቻ ፕሬይዝ ፕሬዝ ጋድ ስለዚህ ዛሬ የእግዚአብሔር ሀሳብ ሩቅ አይደለም ይሄ በመገለጥ በትንቢት በጾምጾት የሚገኝ አለ እየተገለጠ ነው ሁሉን ነገር መገለጥ ሲያምን ሌላ መካኒዝም ይፈጥራል እስኪ አርባ እንላለን ወስኪ የሆነ አለም ውስጥ ምግባ እንላለን ምንም ነገር የለም ማለት አሁን ልንገራቸው እኔና ልጅ የምናምነው እኩል አይደለም እኔ ከብዙ ዓለም አመን ከሮንግ ትምህርት የመጣው ሰው ነኝ አንድ ጥቅስ ለማመን ስድስት አመት ሊደጅብኝ ይችላል የወለድኳቸው ልጆች ግን እኔ ያስቀምኛል እና እንደሚያምኑት ማለት ለምን ብዙ ክፉ ትምህርት ስለሌለባቸው እኛ ታግለን በስንት ትምህርት ያምነውን ነገሮች ሉ እንዴ ሰው መንፈስ አይደለም ምንድን ነው በቃ እግዚአብሔር ይባርካል ተዝናምተው ያምኑት ማለት ነው ለምን ብዙ የሚሻማባቸው የውሸት ትምህርት ምን አረገመት እግዚአብሔር እኮ ላቸው የእያሱን ትውልድ ይዞ ሄደው እኮ በቀላሉ አግሪ ስላደረገለት ነው እነዛ ምን ቢባሉ ቢባሉ ያ ካልቸር ከልባቸው ሊወድቀ አልቻል አርጅተውበታል ስለዚህ ፈርዖን ሲገዛቸው ውስጣቸውን ሃይማኖት በልቶታል ምንም ከእግዚአብሔር ሀሳብ ከፍሎ ማድረገ አይችልም እግዚአብሔር ሀሳብ አላጠረውም ክንዱም አላጠረው ሊሚት ያደረጉት ነው የሚለው ኑ በፍጹም ን ስለዚህ ግን እነዚህ ትናንሾቹ ግን ግብፅንም አላዩ ካልቸርንም አልበሉም እዛው በእግዚአብሔር በደመናው በነአሮን ሲስተም ነው ያደጉት ስለዚህ በቀላሉ ሀይ ሲባሉ እልም ብሎ የሚገሙት ምንም ታት ስለዚህ እግዚአብሔር እነሱ አሁን እግዚአብሔር አለም የተለወጠው አሁን ይህኛው ጄኔሬሽን ለእግዚአብሔር አክቲቭ የሆነው ስፔሻል ሆኖ አይደለም ማለት ክፉ ትምርት አሁን የመጡ ልጆች በጣም ጠንካራ ነው የሚሆኑት። እኛ ይፈጀብን ያህል ዘመን አይደለም ሰፈር የሚያደርጉት በቀላሉ ፍሎ ያረጋል። ለምን? ከእግዚአብሔር ጋር ለመተባበር የሚችሉበት ነገርን ንፁ ትምህርት ስለሚማሩ። ስለዚህ ዛሬ እኛ ግን ኑሮ ህይወት አካባቢ ደቁሶ ደቁሶ ብዙ የጠላትን ኤክስፒሪንስ ያደረገ ሀሳብ አለን ስለዚህ ሁሉም ነገር ኮምፔር እያደረግን የምንጥለ ለገዛ የምንፈልግ ጥያቄ ጥያቄ የምንለው ጥያቄ ፈጥሮብን አለ ያንን ክፉ ነገር ማሸነፍ ስላቃትን በቃ አይችልም ስለዚህ ምና ምናም ብለን እንዳለ ማለት አሁን ግን ልንገራቸው የእውነት እውነት ከስሜት ሁሉ በላይ ነው እኔ ያውቃለሁ እኔ ከፈረውት በላይ ነው ዳይት ምናል መሰላችሁ ከፈራሁት ሁሉ አንተ አዳንከኛል ምስኪኑ ጮ እግዚአብሔር ሰማ ነው የሚለው የሚያንቀጠቅጥ ውስጥ ሆኖ ካላችሁ ፊዚካሊ እግዚአብሔር የነገራቸው ነገር ላይ ስቲክ ከሆነ የማያልፍ ዳርክ ረስ የለም። በቃ ለምን በውስጣችሁ የገባው ብራን ኢሳያስ 54 ነው መሰለኝ ቦታውን ከገኘው ታነብላችሁ አ? ስንት?

ነማየት የታነብልና ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ ማን ነው ያ የባሪያውን የሚሰማ ያ ሰው በጨለማ የሚሄድ ከሆነና ብርሃንም ከሌለው በእግዚአብሔር ስም ይታመን በአምላኩም ይደገፍ አሁን ግን እናንተ እሳት አንድዳችሁ የራሳችሁን የሚንቦቦቅቦቅ ችቦ የያዛችሁ ሁሉ በሉ በእሳታችሁ ብርሃን ሂዱ በአንቦገቦጋችሁትም የችቦ ብርሃን ተመላለሱ እንግዲህ ከእጅ የምትቀበሉት ይህ ነው በስቃይም ትጋደማላችሁ በራሳችሁ ኤፈርት በራሳችሁ ጉልበት በራሳችሁ በራሊኝ በምትሏት በሆነች ነገር ከእግዚአብሔር ባልወጣ ኮንፊደንስ የምትታመኑ ሁሉ ጉደጓዙ አለ መጨረሻ ተወልቃላችኋል ይረገማችሁ አይደለም የሰጋ ኃይል ሁሉ እንደዚህ ነው ሁሉ ይጠፋል ችቡ ምንድን ነው አይታችኋል ዳመራ ብረት እንጣቃላችኋል አይደለ መስከረ መስከረም አብርተናል ባለፈው እንኳን እኔ አብራለሁ ስለዚህ ምንድነው ቹቡዋ ትንቀጠቀላለች ከ45 ደቂቃ በኋላ ትጣፋለች በቃ አለ ገለብሳት ከዛ ወዳ ረግጠናት ነው ልክ እንደዚህ ነው ከስጋ የመጣ ነገር አንድ ዘመን ቢዝነስማን ምናምን ቸልንጅ ነው ከዛ የለም ለምን ከራስ በሚወጣ ነገሮችን ለመፍጠር ስላሰብክ ግን ምን አለ ላይ ማንም ሰው በፕሮብሌም ቢኖር እንኳን አደ ይለን አደለ የሚለው ፕሬዝ ጋር ከእናንተ እግዚአብሔር የሚፈራ የባሪያውን ቃል የሚሰማ ማን ነው ያ ሰው በጨለማ የሚሄድ ከሆነ እንኳን ብርሃንን በእግዚአብሔር ስምን ያደረግ እግዚአብሔር ስለ እናንተ በነገረው ነገር ምን ያደረግ ከዛ ማንኛውም ደርክነሶቹ ወደ ምንድ ነው ወደ ብርሃን ሁሉ ነገር አልፎ ሄዳል ስለዚህ መታመን ከውጭ የሚታይ ሳሆን በልባችሁ ያለ ኮንፊደንስ ስለሆነ ልባችሁ እናንተና እግዚአብሔር ላይ ያለ መታመን ስለሆነ የሰሙት ቃል በእምነት ከነሱ ጋር ስላልተዋደ ከልባቸው ጋብሮ ፍሎ ስላደረገ ከዛ እውነት ጋብሮ ፍሎ ማድረግ ስለ አሁን ለምሳሌ መኪናቸው ስነዱ ታቸዋል ሁልጊዜ ቋሚ ጥርሶች አሉ ከዛ ወደዚህ ወደዚህ የሚሄድ ደግሞ ጌር አለ ማለት ነው ወደፊት የሚሄድ ጊር ማለት ስለዚህ ማርሻችን ስናንቀሳቀስ ይሄኛውን ጥርስ ወስደን እዛ ወደፊት የሚነዳው የሚንዳው ጊር ጋር ኢንጌጅ የምናደርገው ማለት ነው ልክ መኪናውን ወደፊት ምን ያደርጓል ማለት ያበረዋል ስናቆም ደግሞ ዜሮ ስናደርገው ከዛ ጥርስ ስናወጣው መኪናው አይሄድም ማለት ነው ልክም እግዚአብሔር እንደዚህ ይሄዳል ማለት ነው ወደ መልካም ነገር ሁሌው ያስባል ማለት የእኛ ሀሳባችን ወስደን ከአምላካችን ከእግዚአብሔር ሀሳብ ጋር ምን እንጌጅ እናደረጓል ከዛ ሁሌ ትንገበገባል ሁሌ ትስቃል ሁሌ በደስታ ትኖራል ማንም ይነቀንግ ለዚህ በላይኛውን አስብ የተባለ ያነው ማለት ነው ጊዜ እግዚአብሔር ወይ እግዚአብሔርን አምነዋለሁ እግዚአብሔርን ሀሳብ አምጥቻ አይደለም ከኔ ጋር አንድ ማድረገው የራሴን ሀሳብ ነው ወስጄ ከአባቴ ጋር ምን አድርገው ማለት ያ ማለት እሱ የነገረኝን ሀሳብ ለራሴ በልሼ ምን አድርገዋል አስበዋል ያንን ደግሞ ሪፍሌክት ታደረጋለሁ ያንን አውራለሁ ስለዚህ እኔ ማንኛውም እግዚአብሔር ምን አይነት ችግር ውስጥ በምን አይነት ነው ውስጥ በምን ሀገር ትኖራለ ማለት አይደለም የሚያስፈልገው ምን ችግር እኮ እንደዚህ ነው ችግር እኮ ስፔሻል ነው ችግር እኮ እንደዚህ ነው የችግር ብዛት አይደለም እግዚአብሔር የሚለውጠው የሚሰበክልክ የሚነገር ባንተ ውስጥ የሚበጣ ያ እውነት ላይ ማሰብ ከጀመረን በሽታዎቹ እንኳን ችግሮቹ እንኳን መቼ እንዲሄዱ ትዘለችው መቼ እንኳን ፕሮስፐር እንዳደርጋቸው አደር ከዛ ስለ ፖቴንሻል ነው የምታወሩት እንጂ ስለ ቁሳዊ ነገር አታውሩ ሁል ቀን የሚሆነ ማለት አገር ሰጠኝ ምን ሰጠኝ የሚባለው ይቆማል ማለት ለምን እናንተና አሁን ማውራት የሚያስፈልገው ስለ አባታችን ፍቅር ነው ስለ አባታችን ነው ነው ስለ ድል እንድናውራ አያስፈልግም ስለ ተለያየ ሰው ነገር አይደለም እግዚአብሔር የእስራኤልን ታሪክ ለልጆቻቸው እንዲናገሩ የተባለው ታሪክን ቁጭ አድርገው ባህር ከፈለ ምናም አለ በዛ ታሪክ ውስጥ እግዚአብሔር ለህዝቡ ምን የሚያስብ ህዝቡ እንዲያውቅና እንዲታመን እግዚአብሔር ለአባታቸው ለእናታቸው ምን ያህል መልካም እንደሆነ በማወቅ ለምን መጽሐፍ ዱስ ስለሌላ በወሬ ስለሚተላለፍ በቃል ስለሚተላለፍ አያችሁ በንግግር ስለሚተላለፍ አውሯቸው ታሪከ ለምን የኖራችሁትን ታሪክ ዛሬ ጌታ ይመስገን ማንም ሰው ራይ ያስፈልጋችሁ መንፈስ ቅዱስ በውስጣችኋል ገደም የተቀበለ ቃል አለ በዚህ ነገር ላይ ዝምላች ተደሰቱ ማለት ነው ከዛ ያንን ነገር ማሰብ ስትጀምሩ ፕሬዝ እግዚአብሔርም ያመሰው ሳሪ ያለልክ ይስቃል በቃ ሁሉን ነገር አንስቶ ሁሉን ነገር አልፎ መሄድ እንደሚችል በቃ የታላቅ ተስፋ ይታያቸዋል ፕሬዝ ጋድ በመዝሙር በቅሬ በመስመሳይ በመልካም ነገር ሁሉ ሰለብሬት ታደረጋላችሁ ደስ ትሰኛላችሁ ለምን ከዚህ ሰለብሬሽን ከዚህ ከፍታ የሚያጎላችሁ የምድር ኃይል የለም ማለት ነው ስለምን ምድር ላይ ምን ይከሰታል የሚለው ነገር አያስፈልግም ምንም ይከሰት ከእንግዲህ ወዲያ ግን በአንተ ያለው ነገር የእግዚአብሔር ሀሳብ በልባችሁ ላይ ቦታ ካገኘ ስፍራ ካገኘ ከዚህ ያመነጫችሁ ለምድረ በዳው እንኳን ህይወትን መስጠት ትችላላችሁ ዋናው ትግል እግዚአብሔር ህዝቦችን ሲያወጣ የህዝቡ ልብ አልለወጥም አለ እንጂ አገሩም አገር ነው ማሩም ማር ነው የቀረ ነገር የለም ግን የሰው ልብን ግን መለወጥ ግን ፈቅዶ መለወጥ የሚችለው ሰውየው የምትለወጥበትን የምታምነውን ነገር ማቅረብ ደግሞ የአባት ፍቃድ ነው እግዚአብሔር ከዚህ ነገር ጎሎ ያቀም ሁሉን ነገር ሰጥቷቸዋል በመዝሙር በምሳሌ ምዕራፍ አራት ላለው ቃል ይሄ ነው የሚናገረው ይህን እናነበዋለን ፕሬስ ጋድ አቴንሽን ያስፈልጋል በሆነ ጥቅስ ላይ የገባቸው ትዝላችሁ መጽሐፍ ብዙን አትመኑ አታንቡ ዴይሊ ፎከስ አድርጉ ትንሽ ነገር ላይ ሁሉ ነገር ላይ እዚህ ነገር ላይ የሆነ ታይም ፎክስ አድርገን ቤት ብናደርግ በቃ ሌላ ዓለም ላይ እንገኛለን ሌላ ፕላኔት ጌታ የሚያስገን ከዛ አቅማችንን መግለጥ እንችላለን ውስጣችን በድፍረት ይሞላል በእግዚአብሔር ነገር ላይ መታመ ይኖረናል ከዛ ቦልድሊ ማወጅ እንችላለን አራት ሀያ ላይ ማለት ሃሌሉያ ይሄ የምነግርን አስተውል ሚባል አሁን ምሳሌ መራፍ አራት ምታ ፕሪንስፕል ነው ከእግዚአብሔር የወጣውን ማንኛውም ነገር ምን አስተውል ማለት ኤኒ ኤኒ በማን በህይወት በጤና በኢኮኖሚ በሪሌሽንሽፕ በማንኛው በአገልግሎት የነገረ ነገር ሁሉ ምን አርገው ማለት ነው አስተውለው አሁን ማስተዋል ማለት ወደ ትርጉም ወደ ማስተዋል ማለት በማስተዋል የሰማውን ነገር በተግባር የምትኖርበት ማለት ነው የሰማውን ነገር ደግሞ የማትኖርበት ግን በኢንፎርሜሽን ደረጃ ምን ታደርገው የምታቋሙ ስለ ኮምፒውተር እንሰማለን ስለ አይቲ ምናምን ምናምን አለው? ግን ያስተዋል የተባለው ሚካያስ ነው ወይም ቤቲ ነች ለምን እንዴት እንደሚሰሩ እንዴት እንደሚያደርጉ ሁሉን ነገር የሚያውቁት እነሱ ናቸው ስለዚህ ማስተዋል ማለት በትክክል ወደ ተግባር የምታወጣው የምትራመድበት የምትሄድበት ስሜትን ቋንቋን ብሊቭን የተቆጣጠረው ነው ማለት ስለዚህ ውስጥ የተተከለው ማለት ስለዚህ እንደዚህ እንድታስተዋል ይፈልገው ከዛ ካስተዋልከው ለማንኛውም ነገር አውጥ ተመናገር ትችላለ ስለዚህ እምነት እንደዚህ ነው ማለት ጌታ ይመስገን ብዙ ጥቅሶች እናቃለን ግን አናስተውላቸው ለዚህ እያነበቡ የሚያነቡትን አያስተውሉ ነው የተባለ አይደለ ኢየሱስ ወደ ምን አመጣላቸው ማለት ወደ መረዳት አመጣላቸው ኢሳያስን መጽሐፍ እያነበበ አይደለ አያስተውሉም ነበር ስለዚህ ፊልጶስ ወጥቶ ታነበው ምን ታደርጓል ታስተዋል አይ በቃ ሪቨሌሽን ሲመጣለት እንዴ በቃ ያ ስንት አመት ሊያነበው ይችላል ብዙ አመት ሊያነበው ግን እምነት አልወሰደበትም መረዳቱ ሲመጣ ተጠመቀ ይላል ከሰዳህ እግዚአብሔር ነገሮች የሚጠቅሙን መረዳቱ ሲመጣ መረዳቱን ደግሞ የሚያመጣ መንፈስ ቅዱስ በውስጣችን አለ በ ብት እንድናደርገ የሚያውቀ ማለ ፕሬዝ ጋድ አንዳንድ ነገር ላይ አንዳንድ እኔ እንደዚህ ያደርጋሉ አሁን እንደዚህ ነገር አነብና ዝብ እስኪችን ነገር አንዳንድ ሰ መንታት አንብ ቢሆም የረሷቸዋሉ መልስ ያላገኙባቸው አንዳንድ ነገር ዝም ብያ ፍት የሳስብ ግን የሆነ ቀን መረዳቱ ይመጣል ማለት ነው አሁን ሳሌ ክፉ ሰው የተመኘው የሚለው ቃል ዝም ብሎ ይከብዳኝ ነበር ማለት ነው ኬት ነው የሚመኘው ኬት ነው የሚያስበው ለራሱ ማንም ሰው ክፉ ሰው በጣም ራሱ የሚወድ ሰው አንተ የሚበድለው እኮ ራሱን ስለሚወድ ነው የሚሰርቅ የሚያጠፋ የሚያባር ሰልፊ ስለሆነ ግን ምንድን ክፉ ሰው ማለት ለሰው በሚያስበው በራሱ አይምሩ ያ ክፉ ፍጻሜ ነው የሚዘርበት ሁላችንም እግዚአብሔር በሁሉ መንገድ የሚያስረዳና የሚመክር አምላክ አለማት ማለት ነው ልጅ ወይ አስታውል ቃሌን በጥንቃቄ ምንድ ነው አድምጥ አድምጠው ከይታ መን አታርቀው አታርቀው በልብህ መን አርግለው ጠብቀው ለሚያገኘው ህይወት ለማላው ሰውነት ምን እንደው ጤንነት ነው አለው ማለት ነው ያገኘው ነገር የሆነ ነገር ምን ያደርጋል ማለት ነው ይሰራል በደንብ ይሰራል ህይወትን ይፈጥራል ቀጥሮ ጤንነትን ክሬት ያርጋል ዌልዝን ይፈጥራል ፕሬዝ ጋድ ሁሉን እንትናን ይቀይራል ግን ዛሬ ምንድነው ሰው መጽሐፍ ዱስ ላይ ኮአልፈውስ ምንድነው ሰው ይሄ ቃል መንፈስ ነው መንፈስ ከሆኖ ማንነታችን ጋር አብሮ ምን ማድረግ መጣበቃል መንፈስ የሆነው ቃል ብዙዎቻችን በልባችን በውስጣችን የተሸከምነው ከእግዚአብሔር ቃል ውጭ ነው ስለዚህ ነው ያመን ያ ነገር ነው ተስፋ ስንቆርጥ ሀዘኑ ስንገባ ሲደብረን ራስና ጠፈር ሲባል እኮ የምነት ውጤት ነው የምን ውጤት ነው የምነት ውጤት ነው እነዚህን ነገሮች ጌታ መጣሁ በቃ ቫሉዩ ከሰጠው አምነ ከተባበርከው ለዚህ ዓለም አቴንሽን በሰጣቸው ቃላቶች ኦፕረስድ ሆነ በ ገብቶ የፈጠረበ ነገር ስለዚህ ዛሬ እግዚአብሔር ለምን አመንክ ብላ አወዳደርም ግን ረዳት ነው አሁንም እግዚአብሔር መጥቶ ከእንደዚህ አይነት ነገር ምንድ ነው ያጽናናናል ሲያጽናናን ግን እግዚአብሔር ከዛ ነገር ሊለየን ነው የሚፈልገው አሜን ሊለየን ነው ይፈልገው እንደዚህ ውሸት ተላቀን በሱ ነገር ላይ ሰርብሬት እንድናደርግ ደስ የሚለው የእግዚአብሔር ነገር ደግሞ በትግልና በጥርስ አለማት በቃ በዝማሪ ሴሌብሪቲ ያደረክም ታሸልፈ ይወታ ያለ አሜን ጥርስነክ ሶሎማን ለምን ሎ ኦረዲ የተሰራ ስለሆነ እኛ መቆም ያለብን በቦታችን ብቻ ነው ስለዚህ ነው እስራኤል ሰዎችን ስለወጋሽ ያለ ሶስት ዘማሪዎች ዘምተው በፊቱ ምን ይዘምሩ ሴሌብሬት ያርጉ ያ ማለት እኮ ምንድነው ቪክትሪያችሁ ያጩ ኦሬዲ ከናንተ ወጣርል በቃ እናንተ ይሄ ነው ፖዚሽናችሁ አሁን በዝማሬ ተጠቅሞ ቴክኒካል መንገድ አይደለም ለእግዚአብሔር ግን ህዝቡ ልብ ውስጥ እንዲገባ የሚፈልገው መንፈስ ይሄ ነው በዚህ አይነት ደረጃ እንዲ የከበደባችሁን ነገር ውን የምታደረጉት በዚህ አይነት ነፃነት ነው ቻላችሁ ታግላችሁ ወታደር ፈጥራችሁ አለማለት ስለዚህ እኛ በቦታችን ከያዝም የሚጋጭን ሁሉ ተጋጭቶ ይሞታል እንጂ አንተ ልትለቃ እንደቃ አትችልም አይደል ኢየሱስ ምንድ ያለ የምትቃውመው ብረት ምን ያለ ለአንተ ምን ያደርግባል ይመስባል ከተቃውመው ደግሞ ያደቃህና ያለ ከባድ ነው አንተ ላይቁም ስለሚጠሉ ስለ ውጫዊ ነገሮች ሁሉ ስለ ነገር ጊዝ ቢዚ አትሁ ሰው ሁሉ ቢዚ የሆነው በሚጠላው ነገር በሚደብሩት ነገር በሚያስጠሉት ሰዎች ነው ፖሰስ የሆነው በቀቻ ምድር ምናም አትማር ምድር እግዚአብሔር ደስ እንድትሰኝበት ፈጥረዋል ቤስት ነገሮች ይመጣሉ ለአይን የሚያምር ተስማሚ በጣም ነው የሚያስቀኝ አንዳንድ ነገር እኔ ልቤን መከተል ደስ ይኛል ከብዙ ጨዋቂያት ድምፆች ፒስፉል ሆነ ሰማሉ በደንብ ባቋል ፍሉ አርጋለው ያንን ያን ላይን ተበቀው ማለት ከዛ የሆነ ጊዜ ተገጣጭቶ መጥቶ ልቤውስ ፊል ያረኩትን ነገር ነው ሰር ስማየው አሁንም የእግዚአብሔር ሰላም በልባችሁ ላይ ይንሳል እግዚአብሔር ለናንተ የሚያስበውን ነገር አሁን ማሰብ እንጀምራለን ስለዚህ ማሰላሰል ሁሌ ስለዚህ ነገር ማውራት ያስፈልጋል እና አሁን የሆነ ነገር ችግሮች በጣም እየጨመሩ እያደጉ መጥቶ የእኛን ነገር ሊቆጣጠሩ ከፈለጉ ትንሽዬ ኤፈርት ወስዶ ማንበብ መጸለይ ራስን ቢልድ ማድረግ ባስታጠቅ ራስን በጥሩ አትሞስፌር የሚጠቅሙን ሰዎች ሁሉ ህብረት ማድረግ አብሮ ማውራት ከዛ በኋላ ከዛ ኤንጌጅ ካደረግ ነው ከተስማማሩ ችግሮች አይምሯችን እንዲነጠቅ ይረዱናል ማለት ከዚህ ልባችንን ሸፍት ያደርጉታል አደለ በቃ ጸጋም ትምህርትም የሚጠቅመን ምንድን ነው አይምሯችን ከተስማማበት ከሮንግ አለም ወደ እግዚአብሔር አለ ምን ያርጋል ኦ ጌታ ይመስክ ቤት ይን ዛሬ መታ ተታናገረኝ ደስ አለኝ ማለት ምንም ጋራገች ነው ግለ የነገረችን ዕቀት ግን ሀሳባችን አንስቶ ከእግዚአብሔር ሐሳብ ጋር ምን እንደያረ እንድትባበር አርጋለች እዛን ጊዜ ፍርጅ ደሙን እንጆይ እናረጋዋል አሜን በቃ ኢየሱስም እየረዳቸው ይናር አይደል ደክመውና አልቀሳው ሲሄዱ አደለ በመዝሙርና በመጻፍት እየሰበከ አይደለ ሀሳባቸውን ከውሸት ምን አርጎ አንስቶ ሰማይ ተክለው የእግዚአብሔር እውነት አተከሉ ከዛ በኋላ የዛን ጊዜ በምትናገርበት ጊዜ ልባችን ምን ያደርግ ነበር ይቀጣጠል ይነድናኝ ስለዚህ እውነት ሲመጣ በቃ ተስፋችሁ ያለመለማ ለማልማት ጌታ ይመስገን የሚረዳን የሚያግዘን አባት እግዚአብሔር ሁሉ ጊዜ ከኛ ጋር ምንም አይነት ቦዲ ያለ ችግሮች ቢኖሩ ኢኮኖሚካል ችግሮች ቢኖሩ አሁን ማሰብ ያለባችሁ ስለዛ ለማት እግዚአብሔር ላንተ የሚያስበው መልካም ነው አደለ ምንድን ይላል መልካም ነው ደስ የሚያሰኝ ነው ፕሬዝ ጋድ ፍጹም ፐርፌክት የሆነ ነገር ነው የተጓደለ ነገር ካለ ማንኛውም ነገር በዚህ ነገሮች ሁሉ በ በዚህ እውነት አጀስት ይደረጋል የሚሰራ ቃል ይሰማል ሁሉን ህይወታችንን የሚቀየር ተስፋ በኛ ውስጣለ ሃሌሉያ ከዛ በእርግጥ ሰማይ እንኖር ምድር እንኖር እስካን ላይ ድረስ ሰለብሬት እናደርጋለን አሜን ኢየሱስ እኮ በእውነት በእግዚአብሔር ፕሪንስፕል ስለሚኖር በሰማይ ኑር በምድር ኑር የለውም የለው ለምን በምድር የሚኖረውም የአባቱን ፍቃድ ነው የአባቱን ፍቃድ ያለ እየቆጠረ እያለ ዛሬ ምንድ ነው ያላር ልማት ከአባቱ ጋር ካለው እውነት የተነሳ አባቱ የሚያስበውን ለሱ ምን ያደርጋል ነው ከዛ ውጭ አስብ ስለዚህ ልጅ ማለት አባቱ የሚያስብለትን ሀሳብ ምን አድርገው አስበው ምንም ያደርግ የሚኖር ማለት ነው ያንን ነገር ሁሌ የሚያወራ ማለት ነው ሁሌ የሚናገር ማለት ነው ሁሌ የሚያወራ ማለት ፕሬዝ ጋድ አሜን ልጆች እንደዚህ ሪስፖንድ የሚያደርጉት ይሄን ነው የሚያወሩት ማለት ፕሬዝ አሁን አቤ ምን ኦገስት ጀርመን ሄዳለን ትላለች ለምን ስናወራ ጥቅል ብታደረግና ለመጣው ሰው ኦገስት ይላል ኦገስት ምን አይታወቅ ማለት ይናገራል ማለት በዚህ ነገር ላይ የሚናገረው በቃ አባት የሚባለው ልክፈላ ልክፈል ባያቅም ማለት ያንን ሪስፖንድ ማድረግ ለሱ አይ ነው እንደዚህ ነው ማለት እኛም ማውራት ያለብን እግዚአብሔር ለእኛ ምንም ያደርገው የሚያስበው ያንስ ካወራ አታፍርም አታፍርም ፕሬዝ ጋድ ለሚጠሩት እሱ ምንድነው ማለት ነው ባለጸጋ ሁሉን ነገር ያደርጋ ማለት ነው ጌታ ይመስገን ሃሌሉያ ከፍ ያለውን የተሻለውን ደስ የሚያሰኘውን ነገር ዳሬ ወደ ህይወታችን እንጠራለን አሜን ሰለብሬት እናደርጋለን። ፕሬዝ ጋድ ዛሬ የእናንተ ልብ ሽፍት ሲያደረግ ፊዚካል ነገሮቻችሁ ሽፍት ማድረግ ይጀምራል ፕይ ሎድ ኢኮኖሚያችን ሽፍት ያደጋል በቃ ኒ ሶርስ ኒ ነገሮች ከእኛ ጋር አብረው የእኛ ሀሳብ ሲለ እንደ ልባችን እነሱ ነገር እኛ ሊያገለግሉ ይመጣሉ ይ ብሊ